ተመልካቾቻችን እኔ አዲስ ነኝ ምን አዲስ የተሰኘው ፕሮግራማችን ጀምሯል ምን አዲስ ካዲስ ጋር የተሰኘው የተለያዩ አዳዲስ ቢዝነሶችን ዘና የምንለበትን የተለያዩ የሆኑ ወቅታዊ የሆኑ ጉዳዮችን ይዛንላችሁን መጣለን ዛሬ ደግሞ ባለሀብት ነው ወይስ ሀብት ለማግኘት ተፍተፍ ይያልክ ነው ዛሬ ሚሊየነር ወደ ምን ሆነበት ስራ ነው ይጂያችሁ መሄዳ ማለት ነው ባለሀብት ኮን ካፒታል ለመጨመር ገንዘብን ለማግኘት ተፍተፍ ይያልክ ከሆነ ደግሞ ከኔ ጋር አሁን በቀላሉ አካባቢያችን ላይ ባለው ነገር ብዙም ሳንርቅ ያንን ነገር እንዴት ወደ ቢዝነስ ቀይረን ሚሊየነር መሆን እንችላለን ዝግጁ ናችሁ አሁን ከኔ ጋር ሚሊየነር ለመሆን ተከተሉ سلام نو اندين نو ايارو اندين نو ترو نو ترو نو اندين نو واغاو واغاو درجة عند درجة سوز درجة عرات تالي اوكي اسي درجة عندو ناسا ينجي مجا مرتيو نو اشي يتو نو مرشو انشي مرشو نو اني مرات كوت انتن يونا شانيا مالاتي انتن يالو ترو سقالو مالاتي عرلم ترو መንቀሳቀስ የሚችል ጉልበት ያለው የታኘውን ነው ይመረሽስ እስቲ አሳዩኛ ደና ምትሉ የኛው ነው የኛው ወንድ እህ ይሄውን ገልበና ሳይ አይደለም እህ እስቲ የኛው እስቲ እስቲ ከነዚህ ከሁለቱ ምረጭስ ኬቲንግ ከነዚህ አዎ ይሄኛው ስንት ነው የቱ ይሄ ይሄ አዎ ይሄ 35 እህ 35 አረ ምን ለምንድን ነው እንደዚህ ጨመረው ግዚዮ ሁኔታውን ማየት አለበት እንደው አያ በጣም ውድ ነው እህ ውድ ነው አረ ሆነስ እስቲ ወደዚህ አውጣ ና አረ እህ ቆይ ያዘው ያዘው እሺ እንደው መጨረሻው መጨረሻው ያው እንግዲህ 32 ይሸጣል 32 አረ 15 ሽጥ መጨረሻው አይቻለሁ አይደል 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 ያዘው ይበቃኛል ይበቃ ይሄንጋው መርጫለሁ አስተሽም ያንቺ አልጣመኝም ለምንድን ነው አያ ጋር ያንቺ የምትፈልጊው ላንቺ ማኪና አስፈልግ ማኪና ያስፈልጋል እንጂ አያጋሪ ምን ያርጋል እኔ ለምንም ፈለኩት አንተ ያገባህማ እሱ አገባ በቃ ስለዚህ ቶሎ በል አንዱን አውጣልኝ እሺ አያው ላንቺ ያንን አውጣልኝ የመረጥኩት ዋጋው ላይ አልተስማማ ዋጋው በቃ ከ20 ወስዳለሁ ከ5 አርግና ያው 20 ወስዳለሁ መጫ 30 እየሰጡ ነው አንቺን ስላየው ነው 25 አውጪና ውሰጂ እሺ ቶሎ በል አውጣልኝ አሪፍ መሆኑ ነው ጥራቱ ነው ደሞ ከዳዊቱ ያልሽናት ሚገርም ስጋ እኮ ነው እና ብታይ አያሩ ዳጣም የለኝም እስኪ እየጨርሻለሁ በእናት አ በሚጥሚጣም ቢሆን በለዋለን ይሄን ስጋ ዳጣ ምን ያረጋል ይሄ በባዶ ነው እንጂ እንዴ በእኛ ባህል እኮ ቀድሞ ይጎረስ ነው አረ እስኪ በጣም ነው የሚገርመው እንደኛ ነሽ
እሺ ሰላም ተመልካቾቻችን እኔ አዲስ ነኝ ምን አዲስ ካዲስ ጋ ፕሮግራማችን ልክ እንዳያችሁት ነበር የመጣንበትን አመጣጥ እንግዲያው በጣም አስቂኝና ሚገርም ነበር እንግዲያው ያ የሰራነው ቪዲዮ ለመታዘብና ካለው አንጻራዊ ሁኔታ ጊዜያዊ ነው በትንሹ ያሳየነውና ምስጌ እንዴት አየኛ አከታተፊ ምናምን አሻሻጤ ምርጥ ነጋዴ ይወጣኛል ምርጥ ነጋዴ ይወጣኛል በጣም ጎበዝ ነሽ ለምንም አለሽ ከዚህ ፊት አህያም ሊሆን ይችላል ብቻ ነግደሽ ስትገዢውላ አጣየቅሽ አጣየ አህያ ሲገዛ ስጋው ታይቶ ሲገዛ የመጀመሪያ ነው አይደል ያው ሻጩላ ገራ ልብቱት እስኪ ተረጥርሽ ድረስ ማለት አይ የምር ነው ስልሽ ሻጩ የምር ተኮሳትሮ ቪዲዮ እንደሆነ ያውቃል ግን አልጣመው እንዴ የሆነ ራሱ ነው እንትን ያለው ማለት ነው ከዛ አንቺ አንተንሽ አልጣመኝም አስተያየትሽ አልጣመኝም ሲለኝ ነበርና በጣም ነው ዛው ሳቄ መጥቶ ነበር ራሴ ማለት ነው በጣም ነው ፈታ ያደረገኝ እንዴ ታየው ያው ተመልካቾቻችንም ያቆታል ባን ሰዓት እየተካሄደ ያለው እዚው ኢትዮጵያ ውስጥ ያያ ቄራ ተከፍቷል ያያ ቄራ መከፈቱ አይደንቀንም ግን እየተካሄደው ያለው ሁኔታ ያው ስጋው ተቀላቅሎ እየተሸጠ ይገኛል ማለት ነው እንዴ ነው ስጋው እስኪ ቀምሰው ታቃለህ እንዴ አልቀምስኩ ማለት ይከብደኛል እኔ በተለይ አሰላ ኖር ያለው አነገርኩሽ እንጂ አሰላ ኖር ያለው ካሁን በኋላ አሰላ ኖር ያለው ቢለ ሰዎች አላወራም እስከ ድረስ በጣም ኢሞሽን ያዩኝ በጣም እየገረመኝ ነበርና እዚህ ጋር ራሱ ማየት እንችላለን በጣም አዝናኝ ነው እና ምን ይላል አይታው ከሆነ በሬ ስጋ በልተን ባረቄ ካወራረድ ነው ያያን ስጋ በልተን በዱላ ነው እንዴ ወይም እናወራረደው ይሄ ነገር ይጠየቅልን ሲሉ ነበር እስቲ ተመልክቻችንም ይሄ ነገር እስቲ በምን እናወራረደው ያህያን ስጋ አህያምን በፍርሽካ እንዳትሉን በነገርሽ ላይ ሰሞኑ ይተራጠርኩ ነበር ያህያ ስጋ ይሁን አላቀም አባራ ባዩ ቁጥር ተንከባለ ነው ጥሩ አረንጓዴ ሳር መስከባ የቁጥር ግጦሽ ይላል ነው ውሃ ቶሎ ቶሎ ይጠማል አረ ያያ ስጋ ብዙ ያስጠማል ምናምን ይባላል አይ ወንዞር እጅ እንዳልጠጣ እንጂ ችግር የለውም ሀይቅ እጅ እንዳታገኝ እንጂ ብርጭቆ እንኳን ችግር የለውም ብቻ በጣም ብዙ ነገሮችን እያየን ነው ከቀልዶም ባሻገር እንደዚህ ግን እኔ ቀልዶችን ፈራቸዋለሁ ለምሳሌ ምክንያቱም ኖርማላይዝ የሚያደርጉብን ይመስለኛል የቀለድን በልተን አልጠጥተናል እያልን ቀለል አድርገን የምንወስደው ከሆነ ነገ በልተንም ላንደነግጥ ነው የሚገርም ነገር ሰርግ ላይ በጣም አንዳንዴ የምግብ ሰዓት ነው ሙሽሮች እስከሚመጡ ምናምን ተብሎ የሚፈጠር ጋፕ አለ መሰለኝ እና ብዙ ጊዜ እዛ አሁን አካባቢውንም መናገር የለብኝም የምሬ ነው የገጠመው ጓደኛ የገጠመው ነገር ነው እና ምን አየው ገባን ከገባን በኋላ በቃ ስጋው ይሄ ምን ነበር ሆላንዱ የሚባለው ብዙ ጊዜ ሆላንዱ ወደዋለሁ ሆላንዱ መጣ ከዛ ይሄው በቃ የሌለ ቅቤው ምን ቴስቱ ይለያል የምሬ ነው ምንም በጣም በቃ ተመችቶ ነው ይበል እንዴት እኛ ማስታወቅ ያለ የስጋ ይሰራሻል እንዴ ስራ ይቆር ነገ ለሚመጡት ሰዎች እንግዲያው ቢዝነስ አከታተፍ ትጠራለ እና የምሬ ነው ምን በጣም ነው በቃ ተባርከናቸው ጌታ ኢየሱስ ይባርካችሁ በጣም እናመሰግናለን እንግዲያው ደንበኛ እንሆናለን ኤምቤትስ ካውን እንዴት አላወቅ ነው ምናምን ነገር ብለው ነውና ከዛ ሌሎች ጓደኞቻቸውን ራሱ ጠርተው በልተው ስንተኛ ቀን ሊበሉ ይዳሩ ቤቱ ታሽጓል የምንይ ነው ከዛ ለምንድን ነው ተብሎ የታሸገው ብለው በሚጠይቁበት ሰዓት ላይ ቤቱ ሲሸጥ የነበረው ያህያ ስጋ ነው እና ይሄ እስኪ በጣም አሳሳቢ ደረጃ ላይ ነን ያለነው ቪዲዮ ላይ ለማሳየት እንደሞከር ነው ከስጋውን ሲገዙኝ የነበሩ ሰዎች ከቤተ ክርስቲያን የሚመጡ ሰዎች ነበሩ ህፃናቶች ነበሩ ወጣቶች ነበሩ ሴቶች ነበሩ አዛውንቶች ነበሩ እና
أني إثيوبياويان مسكي أنوار لنا دل بحال لنا هاي ما نطلن يدقن بتبرة سبعة لنا أنا إذا نمت أنا نجار لنا كسر سنة أنا إيه نجار يا وز أزيج سل أمنة ما نساعتن شلالنا ناي تاين قال لنا أنا جاكرين مني بيزنس نساعتن شلالنا أكثر تكي منا أو جنز بلاقيني شلال لوجن إذا جاي مي جزوي سووش منا هنا سووش ناتشوا كنش يا ك بنجارش لي إيه أمنة ما تات أمنة ما قرر ونجلي بالله إيه تنش نجار عليهم تلك نجار أمنة ما تات إيه ما براي مستجابر أجنن أو مش هرشروا ممكن ياتهم يتيم يوم نقرلي أمنتنا قلت شال لون كذي تسافرش بياسا باند تاكسي ستيجي شوفيرونا من شنو من جفكارون تايك شو عارف له مالت مانداتي شلال لوي استي يوالا مارشاسك بافري تشابرا بل شو عارف له أمن شنو متسافريو قلت شال إيه دمو أمنتنا أمنت عون زين يوم زعلين قانين ياسين نوتا ليفتون سنة تكامو ليفتو ميرين مندنو تشاينا نوي تايوان نوي منام يالو نغريلا كيبلوچونم تشيك على رغناچو غن يسرو سوتين امنن بزا ليفتو تن زي متنا غتشال كلوم نغر امنت لا يتمسرته نو انا يهن امنت مناطا كون انديت مو منور منچلو مكنياتو تطراطاري ونن نقراتلن كلو نغر لي دمو تطراطرش اتچي غتشال لا وها غستن اون زنبلن نو ين وها غزان تطانا امنن نو قبشل أن هنا أمنتنا من هذا وتن سجامة ولا تلفران ومالتنا يا مالت تلك يونا يا مهبراي كوسين ما متعنا قرنونا بس دي قدام تملك وشجعين بيبوي أيو إيه أمنت مشرشر قدامه بتعم تكرة تسطو بسرعة ملك هاي مثلاً يعني إيه نمي أدرك وسويتشن كذي ما تفودر قيت هاتشوا عندي تاك واو لا راس هاتشوا أول مسألة فيديو لي ناسا يمكرنا أني ستة قرصين ينبينوا على الكوت. بتأم نشتري الكوت. بتأم أباني إني تعرف فوقلك. سقول بتأم لبزوس أو سوشيات أنا بير لبزوس أو بقعد أو بيزنسين يا بتوع طافقين أبير أنا فيديو لي يا فيديو دراما مونو بزيم ما سوا كفاية قالوا. أي أنا سلامي يا مانجي أنا بقول له أنجي تستوك علش بتمر لشي سوار علش ما نعرفش يعني من سوى شيء منو يعني. أنا لا. سوى شيء منو. أني ميسامن في سيلينج مني. أي بزوجي زي كونجو سوو شاي تام. بلينو؟ لا. أي بتو. إن أنا أتاين كونا لغورس فيك أنا يعني بركوني. لا راسي ما لتنو يعني نس قال التاجوشين ستين بتأمنوا بني تجففة وكن عشاشات إيه جنزبا كبابلي منامن إيه أونا ثانا. نكرش. لا راس أتشن ديون ما نفعل جون نجا بس أقوش ما أدرك بتش راشي اللي بنا. بيتا. يعني أنا كده اللي جوتش أتابعه. من يس يبزوس أقوش اللي جوتش يعني يتمجبو نبرة. بتأم بزونا توش نبرو بقوتهونا. هي مياسايو هنلم نجارمو. هي بنقدي وتأتشن بتشاشة. بيتين يوم يوتأتش. لا راس أتشن ما أدرك ما نفعل جون. مسادر ما تفعل جي كونه مسادر بيلا بيشن. بوكس السنة زري وما تبقى على بيش كاتش. بزوجي لا راس أتشن ما نفعل جون نجار لس أقوش بان نادرك. مو ترو يونا يا مهابراهي وتنتين ورا نادر قال. أو لا راساتنا لا راسي لدوتشي ما لا در قال نكر لا راسي بيت سوتش وندموتشي أهتوتشي إن هذا بادي زما دوتشين دايتك أمو يمفلق قال نكر لا وجل ما سبلا بي ممكن يتو مني إثيوبيا يكون نون وراتشنا أيتها كونا مسكي عند بيت سبكون. Yeah. Anda bayar sabno. Ah, betulnya banyak badak ni. Badak itu. Goro bayar no. Goro bayar ni asal dekan. Nyamet fuhu tasun nono ko khabat acun ni lek goro bayar acun senai indah nak get alen. Ada lendi. Ya dekan betul sah. Astamari acun senai indah nak get alen. Nyamet guna kata fella. سو يزرعون ومات. زيني ستي تزالي كما هابر سابوشن وطن مسكن ما هابر سابني اصدقا. انا يهن انكون ودوى لا تمالسن تاريخن بنى. بتاموني سابا سابا تدركن دالا مصفر يدركن ابرا. بتام اوندرس نزان مسلوشن ايندنى جدالا. بتالي ولوكاين ابرا دركن. جن بزا دركوستون مهنم اهي ذا لتوبينا.
እንኳን አህያ ጥጃውን ይበላል ያስ እውነት ነው መበላት ያለበት ነው ይበሉት የወለደች ላምን ይበላል የለም እውነት ነው ከብቻ በዛው ውስጥ ያለፈ ፈረስ ይበላል የለም ግን አሁን በዛ ደረጃ ረሃብ ውስጥ አይደለም ያለ ነው ምናልባት በስግብግብ ሰዎች ምክንያት በመጣብን የኑሮ ውድነት ነው እንጂ ያን ያህል ኑሮ ውድ መሆን አልነበረበትም ግን ያን ሁሉ አልፎ የመጣ ማህበረሰብ አሁን እዚህ ጋር ተስገብግበን ያን የመጣውን ከአባቶቻችን ሲወርድ ሲዋረድ የመጣውን ነገር እዚህ ጋር እኛ ማጥፋታችን ትልቅ ስተት ነውና ይሄን ነገር የሚያደርጉ ሰዎች ያህየውን ብቻ አይመለከቱም በርበሪ ላይ አፈር የሚጨምሩ ቀይ አፈር የሚጨምሩ ሰዎችን ቅቤ ላይ ሙዝ የሚጨምሩ ሰዎችን ሁሉ ነው የሚመለከቱ ምን እንጀራ ላይ እንጀራ ላይ ደስውን አድርገው ግድግዳ ሳይ ተለጠፍ ይለኛል ያ ያ ራሱ የመጣው ከዛ ነው ግን እና እንደዚህ አይነት ነገሮችን እሱም ብቻ አይደለም ቅቤ ጨምርን ይያሉ ዘይትም ይጨምሩ ሊሆን ይችላልና ይሄ ሁሉ ሰው የማጭበርበር ስራዎችን ያ እኛ ከመግብ ሞጣስን ሁሉም ስራ መስከለ እንደዚህ አይነት ነገሮች ቢቀሩ ከብቻል ታማኝነታችንን ባናጣ ማህበረሰባችንን በአግባቡ ብናገለግል ነጋዴውም እንደዛ ቢያገለግል ሁሉም መንግስት ሰራተኛውም ሁሉም ያን ነገር በታማኝነት ቢሰራ ለውጦችን በጥባጭር ጊዜ ውስጥ ማየት እንችላለንና ያው ብዙ ጊዜ ደግሞ ምን መሰለሽ ራስ ወዳዶች ነን እና እኔ ሐላፊነት የሚወሰድ ነገርም ይመስለኛል እኔ ካላረኩ ከክሊ ያረጋል የሚለው ራሱ ማጥፋ ይመስለኛል በጣም ለከበላህ በጣም ይገርመው በኢትዮጵያ ውስጥ የተሰራ ጥናት ነበርና ቀደም ለማንሳት አስቻለሁ 11 ሚሊዮን አህዮች አሉ ኢትዮጵያ ውስጥ ማለት ነው 11 ሚሊዮን አሉ ያ የሚታረቱት ቄራቸው የት እንደሆነ ታውቃለህ ቢሾፍቱና አሰላ የአሰላው ነው የተዘጋው መሰለኛ አይ ማለት ነው የተከፈተው ተከፈተ ሰሞኑን መነጋገሪያ የሆነው ያ መከፈትና እንትኑ ነው ስጋ ተቀላቀለ የተሸጠ ነው የሚባል መረጃ ከወጣ በኋላ ነው ያው ሶሻል ሚዲያው ላይ እና ሁሉ መነጋገሪያው ነው ያሰላው ዳግም መከፈት ነው ኦኬ እና ሁለት ቄራዎች አሉ የሚገርም ነገር ከ300 በላይ አህዮች በቀን ይታረዳሉ ሲሪየስሊ ያምሪ ህልውናችን አደጋ ላይ በጣም ያያሉ ህልውና የምር በጣም አደጋ ላይ ነው ከ300 በላይ አህዮች ይታረዳሉ ደግሞ ቆዳቸው ኤክስፖርት ይደረጋል ያው ቻይናዎች ለቆዳ ምናምን ይጠቀማሉ ለውበት ምናምን አዎ የሚገርም ነገር እርዱን የሚያካሂዱ አፍሪካ ሀገራት ውስጥ ነበሩ አሁን ካላችሁ ሁኔታ ላይ ኢትዮጵያ ባሉ አፍሪካ ሀገራት ነበሩና አሁን እርዱን አስቆመውታል ህልውናቸው አደጋ ስለገባ ናይጄሪያ ኪናፋሶ ኡጋንዳ ታንዛኒያ ካሜሩን እነዚህ መሳሰሉ ሀገሮች ነበሩ በምስራቅም በምዕራብ አፍሪካም ማለት ነው ያ መሰለው ከሳራ በረሃ በታች ባሉ አፍሪካ ሀገሮች ነበር ይሄ ተካሄደ ነበርው እንዴ ባለም ሀገራት ላይም ነበር ላይ እስያ ነሰሜን አሜሪካ ሰሜን አሜሪካ ያ እዚያው ጭምርም ያው ቻይና ምንም ይበሉታል እነሱ እንደ አንዶም ኦፊሻል ነው አይደል ግን እንትና አንድ ነገር ሰምቼ ነበር እዚህ አጋጣሚ አሁን እዚህ ከተማችንም የቻይና ሬስቶራንት አለ ያው ማስተዋቂያ እንደሆነን ማናገርም እንጂ የቻይና ሬስቶራንት አለ እና እዛ ሬስቶራንት ላይ አንዱ ጓደኛዬ ተናዶ አስተናጋጅ ውሻ ሲለው ጥብስ ይለለ እና እንደዚህ አይነት ነገሮችም አሉና ያ የቻይና ሬስቶራንት ገብተሽ በጣም መጠንቀቅ አለብሽ ስድቦች የለመርሻቸው ስድቦች ልስጥሽ በጥብሽንም ቆርጠናል ማራቂ ኑሮ ነው የሚሉሽና እንደዚህ አይነት ነገሮች አሉ። ያ ደግሞ አሁን እንደዚህ ያው ግሎባላይዜሽን ነው እርግጥ እንደዚህ አይነት ነገሮች ያው የሌላውን ሀገር እኛ ጋር መኖር እኛንም ምግቦች ውጭ ሀገር እየሄድን ስለምንመገብ መኖሩ በጎ ነው። ባጭሩ ስለአህያ ስጋ ወቅታዊ ሁኔታ በዚህ ባርዲስ ነገር መነጋገሪያ የሆነው ስለአህያ ስጋ የሆነው በቪዲዮም ያለውንም የንግድ ሁኔታ ስጋ ተቀላቅሎ ለህብረተሰብ እየተሸጠ መሆኑን በቀላሉ በቪዲዮ በትንሹ አሳይተናል እና ምስኪን እንዴት ታየዋለህ በዚህ አጋጣሚ ለህብረተሰቡ ማስተላለፍ የምትፈልገው መልእክት ካለ አመሰግናለሁ። ብዙ ነገሮችን ለማስተላለፍ ሞክረናል በቀልድም እያዋዛን ብዙ ነገሮችን ለተመልካቾቻችን አድርሰናል ያው
ከዛ ውስጥ ብዙ ቁም ነገሮችን ጨብጣሉ ብለን እናስባለን ግን ያው ዋናው ነገር እኛ አህያና ማስተዋወቅ ሳይሆን ያው ድራማ እንደሆነ እንዲረዱልንና ይሄ ፕሮግራም ደግሞ በየሳምንቱ ከዚህ በኋላ ምን ቀጥለው ነገር ስለሆነ ያው እንድትጠብቁ ነው ታይ ነገሮች ሲመጡ በቀልድም ይያደረግን ይያዋዛን ቁም ነገር እናስጨብጣለን እና ጥሩ ሾው ነው አው ወደ ተመልካቾቻችን እንግዲህ ያው እኔ አዲስ ነኝ ምን አዲስ ካዲስ ጋር አሁን የተመለከታችሁትን ይመስል ነበር ግን ምስኪ ለዚህ ቪዲዮ ስንት ላይክ እንጠብቅ ስንት ላይክ መቁጠር ምን ይከብዳል ማለት ነው አሪፍ እና እንዲደክመናል በተለይ ካርታው ታይቷል አው እንግዲህ ያው ያላችሁን ሐሳብ አስተያየት እንግዲህ ያው በኮሜንት መስጫው ላይ ያስቀምጣችሁ ከምን አዲስ ካዲስ ጋር በሂሳብ እንድትሆኑ እንግዲህ ያው ምን አዲስ ካዲስ ጋር አዝናኝና ልክ እንደዚህ ዘና የሚያደርግ ፈታ የምንልበት አብረን ከኛ ጋር ምን ወያይበት የምናወራበት ፈታ የምንልበትና ምን ማማርበት ነው በጣም ያው ላይ ሰብስክራይብ ያደርጉ ላይክ ያደርጉ ቢያበረታቱን እንደዚህ አይነት ነገሮችን ሁሌ ወደነሱ ይዘን እንድንመጣ ያው የተመልካቾቻችን ድጋፍ ያስፈልገናል ያው የእናንተ ድጋፍ እና አስተያየት ነው ለብዙ ነገር ድጋፍ የሚሆነን እና በርቱ አበረታቱን እናመሰግናለን በርቱ ደስ ይላል ላይክ ሰብስክራይብ በማድረጉ ደውሉን በመጫኑ ይበርቱ እንዴ ከነሱም እኮ ነገር ይጠበቃል እሺ ውድ ተመልካቾቻችን እንግዲህ አሁን የአዲስ ነኝ ምን አዲስ ካዲስ ጋር ከምስጊ ጋር ይሄን የመሰለ ቆይታ አድርገን ነበር እንግዲህ አው የተከታተላችሁ ያላችሁት በፋዋ ቲቪ የሚቀርበውን ምን አዲስ ካዲስ ጋር የተሰኘው ፕሮግራም ነው ያው እንግዲህ አው ፋዋን ቲቪ ሰብስክራይብ በማድረግ ዲዩም ኮሜንት ላይክ ሼር በማድረግ ከፋዋ ቲቪ ጋር በተሳብ ይሆኑላሉ ለዛሬው ግን ቻው ብለናል